የነዳጅና የተፈጥሮ ጋዝ መጠንን የሚያሳውቅና ኢኮኖሚያዊ ግምገማን የሚያሳይ ጥናት ለማድረግ ስምምነት ተፈረመ። የነዳጅና የተፈጥሮ ጋዝ መጠንን የሚያሳውቅና ኢኮኖሚያዊ ግምገማን የሚያሳይ ጥናት እንዲደረግ ከአሜሪካው ኔዘርላንድስ ዌልንድ አሶሺየትስ ኩባንያ ጋር በኢትዮጵያ አሜሪካ አምባሳደር ትሬሲ ጃኮብሰን በተገኙበት ስምምነት መፈረሙን የማዕድን ሚኒስትር ኢንጂነር ታከለ ኡማ አስተዋቀዋል። ሚኒስትሩ በማህበራዊ ትስስር ገጻቸው እንዳስተዋወቁት ኢትዮጵያ በዓለም ኢኮኖሚ ላይ ተሳትፏ ከፍንዲል ካሰብን አሉን የምንላቸው ሀብቶቻችን በጥናት የተረጋገጠ ዓለም አቀፍ ዕውቅና ያስፈልጋቸዋል። ጥናቱ የነዳጅና ተፈጥሮ ጋዝ ሀብታችን ለማዳበሪያና ኢነርጂ ኢንቨስትመንቶች ጥቅም ላይ እንዲውል የሚረዳና ለዓለም አቀፍ የኢንቨስትመንት ተቋማትም ስለ ነዳጅና ተፈጥሮ ጋዝ ሀብታችን መጠንና አይነት ማረጋገጫን የሚሰጥ ይሆናል። ከጥናቱ በኋላ የምናገኘው ዓለም አቀፍ ማረጋገጫ ኢትዮጵያ በዘርፉ የምትፈልገውን ኢንቨስትመንት የመሳብና የመደራደር አቅሟን ከፍ ያደርጋል ብለዋል።